ማንነቶች የተለያዩ ማንነቶችን ብናነሳ እነሱ ሁለተኛ ጉዳዮች ናቸውና የመጀመሪያው ጉዳይ መታረቅ አለብን በሀገራችን ጉዳይ ላይ ነው ለዚህ ነው ኢትዮጵያዊ አስታርቂን ብለን ለሶስት ተከታታይ ወራት እንዲህ አይነት ፕሮግራሞች እናዘጋጃለን ብለን የተነሳነው እንግዲህ ዛሬ የመጀመሪያው ፕሮግራም ነው ሰኔ ላይ ሁለተኛው ፕሮግራም እናከናውናለን ኢትዮጵያዊ አስታርቂን እሳቤው ይሄ ነው መታረቅ ያስፈልገናል ይሄን ቢሆን የተለያዩ ድሮች ጋብዘናል እዚህ መድረክ ላይ መጥተው በመታረቅ ጉዳይ ሐሳባቸው ቢሰጡ የመጀመሪያው ዶክተር ወዳጄነህ ማህረነ ነው ኡስታዝ አቡበከር አለ መጋቢ አዲስ እሸቱ አለማየሁ አሉ አገልጋይ ዮናታን አለ የምናገረው በሁለት ሐሳብ ላይ ነው አንደኛው ሐሳብ ይቅርታ ምን አይደለም ነው ሁለተኛው ደግሞ ሰዎች ለምን ይቅርታ ማድረግ አይችሉም አይፈልጉም የሚለው ላይ ነው ብናገር ደስ የሚለኝ እንግዲህ ይቅርታ በመጀመሪያ ደረጃ የእርቅ መሰረት ስለሆነ ይቅርታ ምን አይደለም ምን እንደሆነ ከማየታችን በፊት ምን አይደለም የሚለውን ማየት የተሻለ ነው የመጀመሪያው ይቅርታ አለመቻል አይደለም ምንም ነገር ያለመቻል ውጤት አይደለም የበደለን ያስቀየመንን ያስከፋንን አንዳች ማድረግ ፈልገን የምናደርገው ነገር ስናጣ ያለመቻላችን ማሳያ ውጤት አይደለም ይቅርታ መንፈሳዊ አቋም ነው እንጂ አካላዊ አቅም አይደለም የበደለን በአቅም ስለሚበልጠን በቁጥር ስለሚበልጠን በገንዘብ ስለሚበልጠን የምንሰጠው አይደለም እሱ አለመቻል እንጂ ይቅርታ አይደለም ይቅርታ መንፈሳዊ አቋም ነው አካላዊ አቅም አይደለም የበደለኝን በአካል ስለማልመጣጥ ነው እሺ ብዬ የምሰጠው ወይም የምቀበለው ጉዳይ አይደለም ይቅርታ እንግዲህ ኢትዮጵያ ከ90% ያላነሰ የሃይማኖት ሰዎች ነን ከተባለ የሃይማኖት አንዱ መገለጫ መንፈሳዊ አቋሙ ይቅርታ እኔ በማምነው እምነት ክርስትና ክርስቲያኖች ማለት ይቅርታ የተደረገላቸው የይቅርታ አድራጊዎች ማህበር ማለት ነው የከሳሾች ያታላዮች ያሳዳጆች ማህበር አይደለም ክርስትና ክርስትና ይቅርታ የተደረገላቸው የይቅርታ አድራጊዎች ማህበር ማለት ነው ባጭራ ማርኛ እኛ ሀገር በብዛት የተለመደው ይቅርታም ይመስለን የሐሳብ ልውውጥ ነው የውይይት ይመስለናል አይደለም ይቅርታ ቁጭ ብለን የበደሉንን ሰዎችና ተበዳይና በዳይ ቁጭ ብለው የሚጫወቱት ጨዋታ አይደለም ይቅርታ ለበዳይ የነፍስ ነጻነት የሚከፈል ዋጋ ነው። ለበደለን ሰው የምንከፍለው የነጻነት ዋጋ ነው። ይቅርታ ቢጠይቀንም ባይጠይቀንም አንድ በዳይ የሆነ ጥፋተኛ የሆነ አካል በበደሉ እስር ቤት ሁልጊዜ ይኖራል። ስለዚህ የኛ ስኬት የኛ ደስታ የሰው ነፍስ ከበደል እስር ቤት ሲወጣ ማየትና መናፈቅ ነው። ይቅርታ ይመስለን ይቅር ለእግዚአብሔር ማለት ይመስለናል ይቅርታ ግን ይቅር ለእግዚአብሔር ማለት አይደለም ምክንያቱም የእርቅ መሰረቱ ይቅርታ ስለሆነ ይቅርታ ለእግዚአብሔር ስንል አይደለም ይቅር ምንለው ይቅር ባንል እግዚአብሔር በምን ይጎዳል የምንጎዳኛ በመሰረታዊ ደረጃ መታሰብ ያለበት ይሄን ነው ይቅርታ የድሜ ማራዘም ያለው መሞታችንን አስበን ምን ሰጠውና ምን ቀበለው ሳይሆን ይቅርታ መኖራችንን አስበን አንድ አሙስ ሲቀረን በመድኃኒዓለም እጅ ላይ ስንያዝ ከዚህ ዓለም በኋላ ያለውን ህይወታችንን ለማካካስ ለማስተካከል ጉዟችንን የተሰላሰለ ለማድረግ ስንል ምን እናደርገው አይደል የድሜ ማራዘም አይደለም ይቅርታ ይቅርታ ለኔ የነፍስ ክዳን ክዳን የሌለው እርጎ ዝንብ እንደሚገባበት በይቅርታ ያልተከደነ ነፍስ ሁልጊዜ ጥላቻ ክፋትና ጠላትነት ይገባበታል ይቅርታ የክርስትና ህይወት ማዕከላዊ ነጥብ ይቅርታ አይደለም ገንዘብ አይደለም ክብር አይደለም ሌላ ነገር ቀርቶ ህይወትን ሁሉ ሊጠይቅ ይችላል ትልቁ እግዚአብሔር ድካምና ስንፍና ኃጢያት ማያቀው እግዚአብሔር እሱ ተበድሎ እንታረቅ ብሎ ትንሽዋን ጣት ከሰጠ እንታረቅ ካለ እኛ የትኛው የክብር ውሃ ልክ ስለሆነ ነው ስለተበደልን እንታረቅ ማለት ይቅርታ ህይወትን እንኳን ሊያስከፍል ይችላል ይቅርታ ምክንያቱም
ሰማይና ምድር እንዲታረቁ እግዚአብሔርና ሰዎች እንዲታረቁ የተከፈለው በግ አይደለም የተከፈለው ገንዘብ አይደለም የተከፈለው ወርቅ አይደለም የተከፈለው ያምላክ አንድ ልጅ ህይወት ነው ይቅርታ ህይወትን እንኳን እስከመጠየቅ የሚደርስ አቅም ያለው የቂም ማርከሻል የቃል ኪዳን ማደሻል የኔ የናንተ ቤት ያባቶቻችሁ የናቶቻችሁ የቤታችሁ ጋሻ ነው ይቅርታ በመሰረታዊ ደረጃ ይቅርታም ይመስለን ያለመቻል ውጤት አማራጭ የሌለው ምርጫ ይመስለናል በብዙ መንገድ ሞክረን አንዳች ነገር ማድረግ ስላልቻል በሰይወት ላይ በቃሺ ብለን የምንወስደው አይደለም ይቅርታ እድሜ ማራዘሚያም አይደለም የሐሳብ ልውውጥም አይደለም ይቅርታ ይቅር ለእግዚአብሔር ማለትም አይደለም ይቅርታ አሁን እንደነገርኳችሁ እነዚህ ነገሮች አይደለም ስለዚህ በኢትዮጵያ ውስጥ በዋንኛነት እነዚህ ዲፊኒሽኖች መስተካከል አለባቸው ብዬ አስባለሁኝና ይሄ ይቅርታ ምን አይደለም የሚለውን ለመናገር የፈለኩበት ነው እንግዲህ ሰዎች ለምንድን ነው ይቅርታ መስጠትን መቀበልን የሚያቀታቸው ይቅርታ መስጠትን መቀበልን የሚያቀታቸው ይቅር ማለት የሚያቀታቸው ለምንድን ነው ተብሎ ቢጠየቅ የመጀመሪያው ለራሳቸው ያላቸው ከልክ ያለፈ ራስ ወዳድነት ልክ የሌለው ራስ ወዳድነት አፍቅሮተ ራስ ይቅርታ መስጠትም ሆነ መቀበል የሚከብደው ሰው ለራሱ ልክ የሌለው አምልኮተ ራስ አፍቅሮተ ራስ ማለት ነው። በመሰረቱ ይሄ አምልኮተ ቁስ አምልኮተ ራስ የሚባለው ነገር በሽታ ለራስ ሰው ከፍተኛ ከልክ ያለፈ የተለጠጠ ግምት ሲሰጥ ይቅርታ መስጠትም መቀበልም ይከብደዋል። ራሱን ማኛ ሌላው መናኛ አርጎ ሲቆጥር ራሱን ዋልታ አርጎ ሌላውን ተራ አርጎ ሲያስብ ይቅርታ መስጠትም ሆነ መቀበል ይከብደዋል። በመሰረቱ የጤፍ ማኛ እንጂ ያፈር ማኛ የለው። ሰው ሁሉ ካፈር ነው የተሰራው። ማንም አፈር ማኛ የለው። ማን ተቀላላ አፈር አፈርና ለራስ ከሚሰጥ ልክ የሌለው ግምት የተነሳ ነው ይቅርታ ሰው መስጠትም መቀበልም ይከብደው። ሁለተኛው ይቅርታ ሰው መስጠትም መቀበልም የሚከብደው መታረቅ የሚከብደው የቂም አባዜ ነው የቂምና የቁርሾ አባዜ ነው በግድ የተረገዘን በደል ለመበቀል ካለን መሻት የተነሳ ከዚህ የተነሳ ነው ሰዎች ይቅርታ መስጠትም መቀበልም የሚያቅታቸው። ኃጢአት ጽንስን ማስወረድ እንጂ ቂምን ማስወረድ ጽድቅ በተለያየ አጋጣሚ ቂምን ማስወረድ ጽድቅ ነው እንደዛ በደንብ አስባለሁ ወዳጆቼ ቂም የሚጋባ በሽታ አንዳንዴ ወላጆቻችን የተቀየሟቸውን ሰዎች እኛም ሳናውቃቸው ተቀየመናቸው እንኖራለን እንደ ተቀየመናቸው የሚገባን የሆነ ቀን ድንገት እናያቸው ጠብ ውስጥ የለንበት አሁን ኢትዮጵያን የተጋባባት አብዛኛው በሽታ ይተላለፍ ተላላፊ በሽታ እሱም የቂም በሽታ እና በመጀመሪያ ሰዎች ለራሳቸው ካላቸው ከፍተኛ ግምት የተለጠጠ ራስ ወዳድነት የተነሳ ይቅርታ መስጠትን መቀበልም ይከብዳቸዋል። ሁለተኛ ደረጃ የቂም አባዜ የቂምና የበቀል አባዜ ሲይዛቸው ይቅርታ መስጠትን መቀበልም ይከብዳቸዋል። አንድ ሳላነሳ ማለፍም አልፈልገው የመጨረሻው ነገር የሐሳብ ልውውጥ አይደለም ይቅርታ በያነሳውት ሐሳብ ነው። ብዙ ጊዜ ኢትዮጵያ ውስጥ ስለ እንደዚህ አይነት ጉዳይ ማህበረሰብ ፖለቲከኞች አክቲቪስቶች ይሰበሰባሉ ከዛ ሐሳብ ነው ሼር የሚደረገው ይቅርታ ሰው አይደለም ይቅርታ ለበዳይ የነፍስ ንጻነት የሚከፈል ዋጋ በዳይን ንጻልና አውጣው የምንሰጠው እንጂ እኛ ዝም ብለን ሐሳባችንን ሼር ለማድረግ ብቻ የምንናገረው ጉዳይ አይደለም። ስላዳመጣችሁ ያመሰግናለሁ ዜርስትን እንትን ማንኛውንም ፍጡር ይቅርታ መጠየቅ ፈልጋለሁ አሁን ይሄንን ይቅርታ ስሰጥ ዝጠይቅ በደል ነው የሚል ከግዑዝ እስከ ሕያው ካለ ከልቤ ይቅር ማለቴንም አሳውቅ ፈልጋለሁ። ሁለት ግጥሞች ነው ማነበው አንዱን እንዲሁ ያለ ሙዚቃ ሁለተኛውን ከነሱ ጋር አየው ከምድር እስከ ሰማይ ጥግ ከጥጉም ጥግ ወዲያ
ሐሳብ ከነዋይ ልቆ ሲሆን የሰው መለኪያ እጽዋት ከሰው ልጅ ጋራ በጥበብ ቋንቋ ሲግባቡ ከዋክብት የሰው ልጆችን እገሊት እገሌ ያሉ ከላይ ወደ ታች ሲቆጥሩ አዮ ዘረኛ ዘሩ ሲያርጥ ጽንፈኛ ጽንፉ ሲጠፋ ድምጸ መረዋን ቢልታ ከጽናፍ አጽናፍ ሲነፋ እኩይ በክፉ ሲዋጥ የሰናይ ርስት ሲሰፋ አዮ የተዘራ ፍሬ ሲለግስ አረም ሲሩ ሲነቀል እርኩስ በቅዱስ ኃይል አመድ ሲሆን ሲቃጠል ድንበር ከምድር ጠፍቶ ዜግነት ምድራዊ ሲሆን የወንድ አብራክ ሲባረክ ሲቀደስ የሴት ማህፀን አዮ ጦርነት ላይ ጦር ሲዘምት ሰላም ዓለምን ሲገዛ ጠብመንጃ ማረሻ ሲሆን ይላ ሲቀመስ ሲበዛ ሴትን ለሴት የዳረ ወንድን ከወንድ ያጋባ የዘር ግንዱ ሲረገም ነፍሱ ገሃነም ስትገባ የውቀት እድሜ ሲመነደግ በብርሃን አመት ሲለካ እምነት እንጀራ ሊሆን የሃይማኖት ሊጥ ሲቦካ አዮ ሰይጣን ሰውን ሲያላምድ ከፀሐይ በረድ ሲወለድ አንበሳ ሰውን ሲገራ የሰው ልጅ አውሬነት ሲለምድ እሳት ከውሃ ሲገመድ በሬ በሰው ሲጠመድ ግብርና ውሃ ላይ ሲሆን አሳ በየብስ ሲነግድ አዮ አንዱ ሁሉንም ሲያዘው ሁሉም አንዱን ሲገዛ የዓለም ዕውቀት ሲፈዝ ሲሆን ዋዛ ፈዛዛ ደመነፍሳዊ ሲነግስ የዋህ ምድርን ሲገዛ አዮ ሁለት ነገር የመጨረሻ ብዬ ልጨርስ አንደኛው ኮስት ያለንበትን ሁኔታ በየየ በለክሶ በምንም በምንም በጮህትም ይፈታል ከልብ የሆነ ራሳችንን ከክፋት መሰብሰብ ከክፉ ንግግር ከክፉ ሐሳብ ከክፉ ስራዎች ሁሉ መጠበቅ ለራሳችንም ለሀገራችንም ስንል ማድረግ ያለብን ይሄ ዘመን ዓለም ሁሉ እየተፈተነ ያለበት እስከዛሬ በታሪክ እንደሰማቸው ብዙ የዓለም መጥፎ ገጽታዎች እናቃለን ምን ያህል በኢኮኖሚ እየተፈተነች እንደሆነ ዓለም እያያችሁ ነው ምን ያህል በበሽታ በኮሮና እየተፈተነች እንደሆነ እያየን የኖርነው ነው የዛ ሪፍሌክሽን ኢትዮጵያ ውስጥ ምን አይነት የኑሮ ውድነት ምን አይነት የህመም የስቃይ ይኸው አፋችንን ሸፍነን መንቀሳቀስ እዚህ ደረጃ እስክንደርስ ድረስ ደርሰናል ስለዚህ ዓለም ውስጥም አገር ውስጥም ያለውን ነገር በደንብ እናስተውለው ሁለተኛ ለሶስተኛ ጊዜ ዛሬ ደግሞ የምናገረው በተለያዩ መድረኮች ተናግረው ያለው ከውጭ እየተቃጣብን ያለው ነገር በጥንቃቄ እንድናስተውል ያስፈልጋል ስለዚህ ሁለቱ ነገሮች ይሄ ምርጫ እና ይሄ ግድብ ይዞት የመጣቸው ነገሮች በአንድ መንፈስ በቀንነት ወደ በጎነት ካልቀየር ነው አደጋው በጣም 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 ውስጥ እነዚህን ኦፖርቹኒቲዎች ለክፋት ተጠቅሞ ያሰፈሰፉ ከውስጣችንም ልክ እንደ ወትሮ ወደፊትም እንደሚቀጥለው ክፎች ወንድምና እህቶች አብረው ሊተባበሩ ከኢትዮጵያ ውጭ ጠላቶች ጋር ወር ታሪካዊ ምናምን የለበት ድሮ መንግስቱ ኃይለማርያም ታሪካዊ ጠላቶቻችን ጋር አብረው ሊያጠፉን የሚፈልጉ እንደማይጠፉ እርግጠኝነት ነግራቸዋል ስለዚህ ኮስተር ብሎ የአርበኛ የኢትዮጵያ ድሮ ልጆች የኢትዮጵያ ልጆች እንደነበሩት ሁሉ በዚህም ዘመን አርበኛ እና ባንዳ ይኖራል ስለዚህ ኮስተር ብለን እነዚህን አራት እስከ ስድስት ወራት ግንቦት ሰኔ ሐምሌ ነሐሴ እነዚህ አራት ወራት በጣም ቁልፍ ለኢትዮጵያ ወሳኝ ወቅቶች ናቸው ብልህ ይህን አልፎ ለበጎ ተቀይሮ አሪፍ ዘመን ላይ እንደርሳለን ብርሃን ይሆናል ማታ ታሪክ ይቀየራል ካልሆነ ግን ጠንክረን ካልተገኘን በትንሹም በትልቁ እየየ አባየ መገዳደል መጨፋጨፍ በየፌስቡክ በየምናምኑ በየመንደሩ ጥላቻን ምንዘራ እና የሚቆነ አደጋው ከባድ ስለዚህ የነግብጽ እና የነሱዳን ምን ያህል እየተፈተኑ እንደሆነ በሐሳባቸው ብቻ ጸንቶ ሳይሆን
በንግግርና በስራም መከፋፈላችን ሊጠቀሙበት ምን ያህል እየሰሩ የለፉ እንደሆነ መታወቁት ነው መተሰሙት ነው በየቀኑ ይሄን ግን ሲሪየስሊ በየቀን ተቀን ህይወታችን ውስጥ ተርጉመ ነው በጥንቃቄ ካልኖር it's very dangerous it's very dangerous ኤረሞ በታሪክ አጋጣሚ ኢትዮጵያ ብዙ ወሳኝ ቁልፍ ቦታዎችን ጊዜዎችን ያለፈችበት የተሻገረችበት ነው እግዚአብሔር አምላክ ፈጣሪ ይርዳን አላህም እግዚአብሔርም ረድቶን ይሄን ክፉ ዘመን በትክክል ተሻግረ ነው መጪው ብርሃን የሆነ ዘመን እንደሚመጣ ተስፋ አድርጋለሁ ይሄን ዘመን ግን እጅ ለእጅ ተያይዘን ክፉን ጊዜ ሁሉ ክፉ ነገሮችን ሁሉ አብረን እንድናል የተቸገሩ ወገኖች በዚህ በጣም ኢኮኖሚያዊ የተጎዱ ወገኖች በየመንደራችን ያሉትን በማሰብ በመርዳት አግራችንና ወገናችንን ወደ እርቅ ወደ መልካም ነገር ወደ ሰላም እንድንመራ አምላክ ይርዳን እኛም የራሳችንን ድርሻ እንወጣ ወዳጆቻችሁ አከብራችኋለሁ እግዚአብሔር አምላክ መልካም ዘመን ያድርሰን አመሰግናለሁ የቀለም ጦርነት ጉድበል ሰሚሁላ መቅላት ወይም መጥቆር አማዘዘ ዱላ የጎጡ ሲገርመን ስናዝን በዘሩ በቀያዮች ሰፈር ጥቁሮች እንዳይኖሩ በጥቁሮች መንደር ቀዮች እንዳይሰፍሩ ከተከለከለ ጥበት ጠቦት ስፍራ በጥቁሮች መንደር ፀሐይዋ ስትበራ ወይ በቀዮች ሰፈር በጨለማ ተራ ጥቁሮች በገጀራ ቀዮች በቆንጨራ ሊገሏቸው ነው ወይ ፀሐይና ጨረቃን ጠብን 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 መቼ ነው የሚበቃን አመሰግናለሁ አየ እኔ እንዲህ ነኝ ያሰብኩበት መንገድ ደርሶ ባይሳካም በሰዎች ጫማ ልክ የራሴን አለካም እኔ ደሃ ያሉኝ ትንሽ የሰው ግልገል ትርፉ ኪሳራ ነው በሌለኝ ጉልበቴ ተራራን መታገል ሂድ ሲሉኝ መሄድ ነው ራቅ ሲሉኝ መራቅ እስኪ ጠፋ ድረስ ያሳረፉት ሰንበር የተፉብኝ ምራቅ ይመስገነው እግሬ ይመስገነው እግሬ ሁሌ የማይሰለቸኝ የፈለገ ቢሆን መድረሴ የማይቀር ነው መንገድ ባይመቸኝ ለምን አለቅሳለሁ ለምን ይለኛል ቅር መገፋቴን ውድድ መጠላቴን ፍቅር ተበደልኩኝ ብዬ ማንንም አልከስም ፍርዱ መንገዴ ነው ተከሳሽ ፊት ቆሜ ህልሜን አላረክስም ሂድ ሲሉኝ መሄድ ነው ራቅ ሲሉኝ መራቅ እስኪ ጠፋ ድረስ አክ እንተፈ ብሎ የተፉብኝ ምራቅ ደሞ ሞት ለረሳ ሆዱ ላሳተው ሰው ተገፋውኝ ብዬ ተበደልኩኝ ብዬ የማለቃቅሰው የምን ማቅማማት ነው የምን መደራደር መሸሻማን ይሁን መራቅ ውሎ ይደር ሞልቶ ለሚጎድል ጎሎ ለሚሞላ ለማይጠግብ ከርሴ በሸቀጥ ማንነት እንዴት ኖራለሁ ስጣላ ከራሴ ስቃቃር ከነፍሴ ምጥ እንደጠናባት ምጥ እንዳስጨነቃት ነፍሰ ጡር ማህፀን ረ ለመሆኑ ምን ልውለድ ብዬ ነው ማርያም ማርያም እያል ኮዴን የምማጸን መማጸን መንገዴን መማጸን ጉዞዬን መማጸንስ ህልሜን መለመንስ ትልሜን ቆሻሻ ባልነካው ንጹህ በሆነ እጁ የሚያሽር ህመሜን እንዲለዋለሁኝ ተው ጉዞዬ ጽና ተው ጉዞዬ ጽና ጀርባህን አትከልል ረፋት ሰውረው ለመድረስ ያመቻል በገፉ ልክ ነው የምትንደረደረው እግሬ ሆይ ጎብዝ ተነሳ ከቦታ አታንክስ ለንቅፋት ምሱ ቡራኬ ነው በእምነት ለታጠቀ መከራና ልፋት ገራፊ ሆይ እንካ የፈለከው ልክ በጀርባዬ መትር አያሰናክልም ያጎብዛል እንጂ የክፉ ሰው በትር በግራ ያጣቁም ይሄው ቀኝ ምንካ ተጨፍልቆ አይቀርም መሄድ ያለ መግር ህልም ያተመዱካ በልግረፈኝ እንካ አንቺ ልቤ ማhall ያለሽ ጠልሰም ድብቅ እኔ ወርቅ አይሉሽ ሰም ጋሽ ስባሃት እንዳይጽፍሽ ተቸገረ ጉዳለ ጉድ እንዴት ብሎ ሊገልጸው ነው ጥርስሽ ማhall ያለን ውበት ፈገግታሽ ስር ያለን ስርጉድ አንቺ ጋሽ አፈወርቅ እንዳይስሉሽ ቢቀላቀል ቀለም የለም አንቺን መሳይ የሰማይ ጉድ የምድር ሲሳይ አንቺ ያው አንቺ ጋሽ ጥላሁን ሊዘፍንሽ ቢል እህ
ብሎ ቆመ መሰል ለሙዚቃ የምትከብጂ ትዝታነሽ አንቺ ሆዬ ባቲያ ትባይ ወይ አምባሰል አንቺ አንቺ አዎ አንቺ ቤቱ ቀመር ቤቱ ልሳን ቤቱ ክታብ ቤቱ ድርሳን ማን ምን ብሎ ይግለጽላት ቤቱ ቀመር ቤቱ ልሳን ማን ምን ብሎ ይግለጽላት ሰውናት ሲሉ ደርሳ ክንፋም ግማሽ ጣውት ግማሽ ጽላት ኤው ደሞ ነካካችኝ ጀማመረኝ የስሟ ዛር ና ስትለኝ ከሞትኩበት ተነሳውኝ እንዳላዛር ብድጋልኩኝ ካረፍኩበት ትቢያ ፈሬን አራግፌ ድረሳት ብል የማረሳት ምን ይሆን ግን ስውር ግፌ አይገለጥ ለጠቢብ ሰው የሷ ልኬት የሷ ስፋት ከኔ በቀር ማን ሊጽፋት ማን ዘንሰው ማይከማሙ ፈርምም ያላው ሙላገር ባገር ቢሮት ሙሙኩሉ አክብሮ አንተ ከተናው ሙሙኩሉ ማለት ሰንደል Thank you.